ሰላም ሰላም ሰላም፣ እንዴት ናችሁ? ወደ የትምቴክ ቲዩብ ተከታታዮች በሙሉ ዛሬ እንግዲህ ያው እንደተለመደው ፓርት ቱ ነው። ስለ ኤክሴል ሆም ታብ ላይ ስላሉ ግሩፖች እያየን ነበር። ባለፈ ፓርት ዋን ላይ ስለ ሴቫስ ዶክመንት ኢንትሮዳክሽን ጀምሮ አሳይቻለሁኝ። እንዴት ነው ሴቭ የምናደርገው፣ ሴቫስ እና ኒው ዊንዶ እንዴት ነው የምንከፍተው፣ ሌላው ደግሞ ሆም ታብ ላይ ያለውን ፎንት እና አላይመንት፣ ነምበር፣ ስታይል፣ ሴል የሚባሉ ኤዲት የሚባሉ ግሩፖች አሉ። እነሱን ተራ በተራ እያየን ነው ስቴፕ ባይ ስቴፕ። ስለዚህ ዛሬ አላይመንት እና ነምበርን እንዴት መጠቀም እንደምንችል በሆም ታብ ውስጥ አሳያቸዋለሁ፣ ኤክሴል ሺት ላይ ማለት ነው። ከዚህ እንውጣና ወደ ኤክሴል ሺት እንሄድ። ኤክሴል ሺታችን ይሄ ነው እንግዲህ። ባለፈ ፓርት ዋን ከፓርት ዋን ጀምሮ ማየት ትችላላችሁ የባለፈውን ቪዲዮ እና ዛሬ የምናየው ሆም ታብ ላይ እዚህ የምታዩት ሆም ታብ ላይ አላይመንት እና ነምበር የሚባሉ ግሩፖች አሉ እና እንዴት ነው ለምንድነው የሚጠቅሙት የሚለውን ለማየት ነው። ለምሳሌ እዚህ ጋር አላይመንት የሚል አለ፣ እዚህ ጋር ደግሞ አላይን ሌፍት የሚል አለ፣ አላይን ሴንተር አለ፣ እዚህ ጋር አላይን ራይት የሚል አለ፣ እዚህ ጋር ኦን ደ ቦታም የሚል አለ፣ ይሄኛው ሚድል ይላል፣ ይሄኛው ደግሞ ኦን ደ ታፕ ይላል። ስለዚህ የምንጽፋቸው ጽሁፎች ሴንተር በግራ በኩል በቀኝ በኩል እና መካከል ማድረግ የምንችልባቸው ፋንክሽኖች ናቸው። ለምሳሌ አሁን እዚህ ጋር ይሄ ስታተስ ላይ ገብቼ ፉል ታይም የሚለውን መሀል ላይ ማድረግ ብፈልግ እዚህ ጋር በቀጥታ መጥቼ አላይመንት ላይ ይህን መሀልኛዋን ሴንተር የምትለዋን ክሊክ ሳረጋት ሴንተር ላይ ይሆናል። በቀኝ በኩል ማድረግ ስፈልግ በቀኝ በኩል ይሆናል። በግራ በኩል ሰሞሱን ማድረግ ስፈልግ በግር ይሆናል ማለት ነው፣ እንደዚህ እንደምታዩት። ስለዚህ በጣም ኢዚ ነው። ከዛ በተረፈ ደግሞ እነዚህ አሁን ላስት ኔም፣ ፈርስት ኔም፣ ስታተስ ኤንድ ሳላሪ የሚለውን ፎርማቱ መቀየር ብፈልግ ቀጥታ ይህንን ሃይላይት አድርጌ እዚህ ጋር ሌላ ጽሁፍ አለ እና የተለያዩ ፎርማት ስታይሉን ይቀይረዋል። ለምሳሌ አሁን እዚህ ጋር እንደዚህ ባደርገው ተቀየረ ማለት ነው። እዚህ ጋር መጥቼ ቨርቲካል አድርገው ብለው ቨርቲካል ይሆናል ማለት ነው እንደዚህ። እና መጥቼ ደግሞ እንደገና ሮቴት ቴክስት ብለው ሮቴት ያደርጋል። ከዛ እነዚህንም እንደገና ሮቴት ቴክስት ዳውን ብንለው በዚህ መልኩ መቀያየር እንችላለን ማለት ነው ፎርማቱን። እና በጣም ቀላል ነው፣ ደጋግመን ስንሰራው ኤክሴል ሺት ሞር አንደርስታንድ እናደርገዋለን ማለት ነው። ሌላው ደግሞ ራፕ ና መርጅን ሴንተር የሚል አለ። ኢትስ ሴም ቲንግ ነው። መርጅን ራፕ ቴክስት ማለት ለምሳሌ እዚህ ጋር ብዙ ጽሁፍ ቢኖረን እንደምታዩት እዚህ ጋር ብዙ ጽሁፍ አለን። ስለዚህ እዚህ ጋር እንደዚህ ሃይላይት አድርገን አንድ መስመር እንዲሆንልን ከፈለግን ጀስት መርጅን ራፕ እንለዋለን። ከዛ ራፕ ስንለው እዚህ ጋር እንደዚህ በቨርቲካል ይመጣል። ቀስ ብለን ይሄን ሰብሰብ አድርገን እንደዚህ ሲሆን ደግሞ አላይመንት ላይ ሄደን ሴንተር እንለዋለን ማለት ነው። ስለዚህ ጽሁፉ ምን ሆነ ማለት ነው? ተስተካከለ ማለት ነው። በአንድ ቀጥታ የነበረው በአንድ ሆነ ማለት ነው። እዚህ ጋር ይህንን እዚህ ጋር ክሊክ አድርገን ለምሳሌ ሃይላይት ብናደርገው በደንብ ይታየናል፣ ከለር ብንጨምርበት። እሺ እንደዚህ ይሆናል ማለት ነው እና ፊክስ አደረግ ነው ማለት ነው። ስለዚህ መርጅን ሴንተር የሚለው ኦልሬዲ ሴም ቲንግ ነው ከእንትን ጋር ከሴንተር ጋር አላይመንት ካለው ጋር። አሁን ለምሳሌ ይህን ፉል ታይም የሚለውን መርጅን ሴንተር ብለው መሀል ላይ ይሆናል። አያችሁ ይቀያየራል። አሁን ይህንንም መርጅን ሴንተር ብለው ይቀያየራል። ስለዚህ በጣም ኢዚ ነው። ሌላው ደግሞ ነምበር ነው። ነምበር ግሩፕ አለ እዚህ ጋር እንደምታዩት። አሁን እዚህ ጋር ደሞዝ አለ፣ ሳላሪ የሚለው ደሞዛቸው እዚህ ጋር አለ ተደርድሯል። እና ለምሳሌ አሁን ይሄ የአሜሪካን ዶላር ነው፣ በአሜሪካን ዶላር ነው ያስቀመጠው እዚህ ጋር ከፊት እንደምታዩት ከረንሲው ማለት ነው። እና ዩሮ ቢሆን ወይም የእንግሊዝ ፓውንድ ቢሆን እንዴት ነው የምናደርገው? እዚህ ጋር መተን ፎርማቱን መቀየር እንችላለን። ለምሳሌ በዩሮ ከሆነ የሚከፈላቸው እዚህ ጋር መተን እንቀይረዋል። አያችሁ እዚህ ጋር የዶላር ሳይሆን ቀርታ የዩሮ ሆነ ማለት ነው። እዚህ ጋር መተን በቻይና ቢሆን የቻይኒዝ እንደዚህ አይነት የቻይኒዝ ከረንሲ አይከን ይቀይራል ማለት ነው። ስለዚህ በዚህ መልኩ መቀያየር እንችላለን። እና ይህንን ወደ ፐርሰንቴጅ መቀየር የምንፈልግ ለምሳሌ በፐርሰንት ማስቀመጥ የምንፈልግ አሁን 35 ሺህ ዳላር የሚለውን እንዳለ ወደ ፐርሰንት መቀየር የምንፈልግ እነዚህን ይህንን ፐርሰንቷን ክሊክ ማድረግ ነው። ስንቀይረው እንደዚህ ሆነ ማለት ነው። ለምሳሌ 35 ሺህ ፐርሰንት ይሆናል ማለት ነው። እና ይህንን ደግሞ መከፋፈል ስንፈልግ ወደ ከረንሲ ማምጣት ስንፈልግ እዚች ጋ የእንትን ምልክት የኮማ ስታይል አለች። ኮማ ስናደርገው ኮማ ያደርግልናል ማለት ነው። ስለዚህ ኖርማል ቴክስት ሆነ ማለት ነው። አሁን ይሄ ብር ይሁን ቁጥር ይሁን አይታወቅም። ስለዚህ እዚህ ጋር መተን በምንፈልገው አገር ምንዛሪ
ወይም ከረንሲ እንትን እንላለን ማለት ነው። ፎርማት እናደርገዋለን፣ ኦርጋናይዝ እናደርገዋለን ማለት ነው። ለምሳሌ እንግሊሽ ዩናይትድ ስቴትስ ይላል። እንግሊሽ ያ እንግሊሽ ዩናይትድ ስቴትስ በዶላር ሳይን ማለት ነው፣ አይከን። እና በጣም ኢዚ ነው፣ ቀላል ነው። ይሄ ነው አንደኛ አላይመንት እና ነምበር ላይ ያለው ማለት ነው። እና ሌላው ደግሞ እነዚህን ቁጥሮች ወደ ተለያየ ነገር መቀየር እንችላለን። እዚህ ጋር አካውንቲንግ የሚለው ላይ ገብተን ይኸውላችሁ፣ እዚህ ጋር ክሊክ ስታደርጉት በተለያየ እንትን ይቀይርልናል። እዚህ ጋር እንደምታዩት አካውንቲንግ አለ፣ ከረንሲ አለ፣ ነምበር አለ፣ ጄኔራል አለ፣ ታይም አለ፣ ፐርሰንቴጅ አለ፣ እዚህ ጋር ፍራክሽን አለ፣ ሳይንቲፊክ አለ፣ የተለያየ ፎርማቶች አሉ። እነዚህን ተጠቅመን ገዛ እዚህ ጋር ክሊክ እናደርገው ደግሞ ሞር ፎርማቶች አሉ። እዚህ አካባቢ ለምሳሌ ላሳያችሁ፣ እዚህ ጋር ይሄ ላጥፋውና ዴት እዚህ ጋር ቢኖረን እዚህ ጋር ዴት ብለን እንጽፋለን። ዴት አለን ጻፍን። እዚህ ጋር አሁን 09/01/2020 ብለው አሁን ይሄንን እንዴት ነው ፎርማት ማድረግ የምንችለው? ቀኑን ለምሳሌ እዚህ ጋር እንመጣለን። እዚህ ጋር መተን ሞር ፎርማት ላይ እንሄድና እዚህ ጋር ከስር ክሊክ አድርገን አሁን ይሄን መቀየር ብንፈልግ ፎርማቱን ምን ማድረግ ብንፈልግ፣ ለምሳሌ ዌንስዴይ አሁን 09 ዌንስዴይ መጨመር ብንፈልግ እንትኖቹን ወሮቹን ቀኖቹን ስሞቹን አንድ ላይ ማድረግ ብንፈልግ ፎርማቱን በዚህ መልኩ እናደርገዋለን ማለት ነው። እዚህ ጋር ክሊክ አድርገን ኦኬ ስንለው እዚህ ጋር ቀኑ ይቀየራል ማለት ነው። ይሄንን ሰፋ ስናደርገው አያችሁት፣ ቲውስዴይ ሴፕቴምበር ፈርስት 2020 የሆነ ማለት ነው። እንደገና ይህንን ራሱ መቀየር ብንፈልግ ጀስት ፎርማት ላይ ሄደን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ለምሳሌ 14 ማርች ይላል አላለ እዚህ ጋር እዚህ ጋር 34 ይላል አለ። በዚህ መልኩ እናስቀምጠው ብንል ሴቭ ኦኬ ስንለው አያችሁት 9/1 ወደ ቀኑና ወሩ ብቻ ሆነ ማለት ነው። ስለዚህ ቀኖቹንም እዚህ ጋር መተን ጄኔራል የሚለውን ለክሊክ አድርገን ሞር ወይም ደግሞ እዚህ ጋር ዴት የሚላለ እዚህ ጋር ዴት የሚላቻለኝ ያ ሎንግ ዴት የሚላለ አያችሁት፣ እንደ ቀድሞ ተመለሰ ማለት ነው። ስለዚህ በዚህ መልኩ ማስቀመጥ ካልፈለግን በቀጥታ እዚህ ጋር አያችሁት ማርች 12 ይላል። አሁን 09 ማለት ሴፕቴምበር ነው። ሴፕቴምበር ጀስት 12 እንዲልልን ከፈለግን ከነ ጽሁፉ ለምሳሌ ክሊክ አድርገን እዚህ ጋር ኦኬ ስንለው ሴፕቴምበር 20 ይሆናል ማለት ነው። ለምንድን ነው ይሄ የሚጠቅመው? የተለያዩ አገራቶች የተለያዩ ፎርማት ነው ያላቸው ቀን አጻጻፋቸው ማለት ነው። እኛ ሀገር አሁን ቀን መሰለ የሚቀድመው ና እዚህ ደግሞ ወር ይቀድማል። ዩናይትድ ስቴትስ ወር ያስቀድማሉ። ዩሮፒያኖች የራሳቸው የሆነ የቀን ስታይል አላቸው ና ሁሉም የሁሉም ሀገር ቀን ስታይል ስለሚለያይ በዚህ መልኩ ማግኘት እንችላለን፣ መቀየር እንችላለን ማለት ነው። ሌላው እዚህ ጋም የግድ ክሊክ ማድረግ አይጠበቅብንም። እችኛዋ እዚህ ጋር ቀስቷ ኤክስቴንድ ማድረግ እንችላለን። ክሊክ ስናደርጋት እቺ እዚህ ጋር ቀስታለች፣ ነምበር ከምትሏ ቀጥሎ ቀስታለች። እሷን ክሊክ በምናደርግበት ሰዓት በምፈልገው ፎርማት ማስቀመጥ እንችላለን ማለት ነው። እና ከነታይሙም ማስቀመጥ እንችላለን። ለምሳሌ እዚህ ጋር ኦኬ ብለው ከነታይሙ መጣ ማለት ነው። እዚህ ጋር ሴፕቴምበር 1 2020 ጀስት 12 ኤኤም ይላል። እና በዚህ መልክ ሰዓትም ቀንም አፕዴት እያደረግን ማስቀመጥ እንችላለን ማለት ነው። እና የተለያዩ ሀገሮች ፎርማት የተለያየ ስለሆነ ማለት ነው። ለጊዜው ይሄ ነው። በሚቀጥለው ስታይል ሴል ኤዲቲንግ የሚሉትን ግሩፖች እናያለን፣ ሪበኑ ላይ ያሉትን። ስለዚህ በሚቀጥለው ቪዲዮ እንገናኛለን። እስከዛ ድረስ ቸርን ሰንብት። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። ቻው፣ መልካም ቀን።